ديك فنانة كان شرنا كذا كي برنا كنا تيك نا ده نعري رنو مينا أمي كو هذا هم تاني تلفزيون ده التوجين تدم سنو كيرم كو جين تر كاوام كتاب غاتين زانو زين تر تاور نقص ماروين كتانو كتاب ينتري ناجك تيدن تافتر نس نقص يام نوين وزو سبيل تقول تعبن سراش نوا قنو ديت ده أنا ورا دزي روتك يا كوك أبلي زو جين كاتو يكتم كوم ده أنا ورا دارش نيت فاش ندم كوري زو ويت ندد ندد خرز زو ويت ندد ندد سانس إيه زو مين وزو سبيل تقول تعب سراش نوا قنو ديت أرقيس كوم سامرا ويت غرماي مينش قد جوال تامرا سقرت زي زو مين وزو سب زو لاقنوس كاسو جيبر تشنان سانس سراش نوا قنو وي خمرا بيرك سيج سان ده أنا ورا دا زيرو تشاكو كابل زو سبتها قكود عن تب سوفك عديس ما أتوابي ما مويك تنكون قد جدل لينش تشاكو أمرا سقرت زي زو زيرو زو مين وزك أسو جيبر تشنان وين عن عدوين نتو أمريز أعزو جنس بنو جي صاس عشتو صورت زما نقصس أقبل نقاط كل زما فرام رزو لاقن كاسو جيبر تجيبر زن عريز جو أرسن أنس تكرس صاب سراش نوا قنو دم قال سنكون ከሶስት አመት ወዲህ ነው አጀመር ሙዝ አለ ቋሚ ትክልት አገዳ አለ ዘይቶን አለ ጥሩ ውጤት ነው ሽንኩርት በተለይ ጥሩ ነው ቅጠሉ ምኑ ደስ አድርጎናል ከባለሙያ ጋር እዚያ እየተወያየን ባለሙያውም እየረዳን ነው ያለን አሁን ኩርኳለ ኩርኳቱ የደረሰ ነው በጣም አሪፍ ነው ያው እንግዲህ 100 ኩንታል እናገኛለን ብለን አስበን በጣም ነው ውጤታማ የሚያደርገው የሚገርምሽ ነገር ዘንድሮ ማለት ነው ከባለ እርሻዎቹ ተከራይቶ ያረሰው ወጣቱ ብታዩ ቁጣ ገጠም ነው የተዘራ አትደብሳው ፍቃድስም አትዋቢ ማሞጻ ያጻይስን ዲቆ ጫሬዝ ስዌዙ ጅንትዝመ ንኮርት ኻዩ ስዌዝ ምላሰን እፍሶ ግብርችኛኖ ቸልዩ አቀነው ድብክትም ኾሬዙ ወይትነ ደርሰናንስ ግዝጨተት እየይዙ ሚንወዙ ሰብዝጎ ንጋጽ ግብሰኛ ዳቅስን አርሽነ ጎዘመዘዙ አልስንድ የነትን ዚረዙ አርስንስኪርም አፈርዘና ጄኔተርዝመ ላጥሚንወዙ ጦራንድ ነኳና ቸኛኖ ቸልዩ አቀነ ድብክትንኩ ያው የማዳበሪያ አቀወት ትንሽ ዘግየት ይላል ያስቸግራል ትላትል በሽታ ነገር እንትን የሚለዋል ያንም ስንናገር ለባለሙያ ያው ወደ ላይ ያሳወነ ነው ይሉናል ያው ይሄ ነው እንጂ ትንሽ የሚያጓልብን ሮህዙ ታታሪ ነው እዛች አሁን መንግስት ደግሞ ድጋፍ አላደረገም እኛ ጋር አሁን ብዙ መልማት የሚይዝ ጄኔተር የሚለማ ቦታ ነበር አስተባብረው ወደዛ ጄኔተር አቅርቦት ወላ በግዥም ጋራሱም እንግዛችሁ እስከማለትኛ ጠይቀናቸው ነበር ድጋፍ ካለ አሁን ማበረሰው ተነስተዋል ለማልማት ወደዋል የሚል ነገር የለም ወይ ህምራ ፔሪ ሳይሰን ደሃን ወረደ 09 ቀበሌ ዙዋርሽነ ጣቤ ዙ ዲቆታ አትሻምበል አረጋውን ታጋብስ አሶዙ ጅንትል እትልዊንሽም በክኖ ግብርትችንናንስ ሰራሻን አቅንርጉን ቀበሌ ዝነ ላንጥርን ላንጥ ሄክታርስ ነ ይኸው ሚሮዝ ሰብስ ሽፍነናንስ ኻሌ ጻይ ሰራሽ ታማቀንድ እንጎይ ሶርጠጁ ለርላንጥ ሄክታርስ ነ ሽፍነኖ ቸርሸንድ ጋልጽንኩ የተበታተደ ዘንዶ ተከስተ ነበር ግን ያም ሆነ ይሄ አርሶ አደሩ በሚያገኘው የፍግ ሆነ የኮምፖስት ዝግጅት ያደረገ ምንም በተለምዶ ስራውን ማቆም አልቻለም እየሰራ ይገኛል አሁን ዳውን በበጋነሽ ነው አጥጣዳ ላይ የኛ ምለማ መሬታችን ፖቴንሻላችን 77.97 ሄክታር ነው ሽንኩርት ክላስተር መሰረታ ግን 16 ሄክታር ከ89 እስከ 95 አካባቢ ከ89 እስከ 95 አካባቢ ምርታማነት እናወጣለን ፐር ሄክታር ማለት ነው አቅሽም ግን ጽቡ ሀግርሽን ተጻውተ ይችላል ተሚሶብ አርሽነዝ ጦራንድ አርሰናንስ ሽግርሽን አቀን አድምጉይንኩ ጉስጨተል እንሰብዝ ጎት ኩር ጻብ ሰራሻን አቅሽም ጦርዙ እጅን ትዝምላሳን ጦሾ ግብርትር ግብርዛይን አንገር ጽጋ ተቸለኩሚንኩ አርሶአደር አምራች ፕሮዳክቲቭ ነው ያ ፕሮዳክት ያደረገው ምርት ደግሞ ሽቶ ሌሎች ግባቶችን ገዝቶነ በመንግስት ድጋፍ ተደርጎ ነው ሊገዛ ሊገዛም ይችላል መንግስት ድጋፍ ተደርጎ ነው ሊገዛ ሊገዛም ይችላልና የሰላም ጉዳይ በጣም እንቅፋት ሆነናል ሁለተኛ ያው እዚህ አቅርቦት ጉዳይ የማዳበሪያ ጉዳይ ሰክሰስፉል አይደለም ያው እዚህ በቋሚ ተክል ደረጃ ደግሞ የተዳቀሉ ዝርያዎች ለምሳሌ ማንጎ አቮካዶ በጣም ምርታማ ነው ሆኖ በቋሚ ተክል ጋር እነሱ ጋር በእንጆን በመንግስት ሲቀርብ ነበር አሁን እዚህ አይነት የመቅረት ነገር አለ እነሱ እነሱ ባለመቅረባቸው ተወሰነ ችግር አለ ብዬ አስባለሁ ወይ ህምራ ብሔር ሳይት ሳንድሃን ወረዳ አርሽነ ጽፈሽ ምን ይዙ ዲቋታ ሊንክ ጽጫዋልጣ በጀት አምሬዝ ወረዳ ይዝነር ላንጠላዝ ላርን ሄክታር ዝበ እየዙም ምን ወዙ ኸዋስ ሽፍናናስ ኻሊድ ጻይ ሰራሽ ተማቀነው ዳክስን ዲቆ አምሬዝ ወረዳይል እየዙ ዚሮ ዙ ሰርቪስ ቀሶፈን ዊነን አድጉኝ ነንቱ አምሬዝም ሱርጥል መስይር ወይል ትኩረት ጻብሽ ተሰራሽ ተዋቀን አድም ጋልጽንኩ
سفاش نگنی زودی قطد وردد مینوز سبز آگروفن سایوا قنو داغس مازویز اسوزو جنگ تزمان بکنو گیور ترشفنا نانس ایزو مینوز سبل تکورتی وانوز گوز جتر سورت علم زیروز سبل کسو سب سراشاو ینگین کن انینم اترک از سلوا قنگدم داغس کن سبات متو های هکتر میتگ گای مسونو مریتن شفنا لن بلن استوانا لن بری هل مفرات بکبالی درجا የቀበሌ ባለሙያዎች ጋር እንዲሁም የመስኖ ተጠቃሚ አርሶ አደሮች ጋር የመስኖ ኮንፈረንስ ለማካሄድ ጥረት ተደርጓል። በተለይ እንደኛ ወረዳ ዘንድሮ ላይ መገለጫና የተሻለ ስራ ተርተናል ብለን እናስብ የአትክልት ክላስተር ሽንኩርት በሰፊው የተሄደበት ሁኔታ ነው ያለው። አት ዘነበ ማሞ ወረዴል እፍርዘነዙ ጅንት ጅዋቀን ወድጉኝ እኔንም ኳሪስ ጉዝጫት ይዝወት ንዘናንስ ሳራሻን ዋቀን ገድሚክ ትንኩ ጀኒተርዙ ጦራንዳልስ ንአንስ ጻበነውዝመ ፍረምረዙ ዚራት ቺታችታው ጅውንት ሳልሰነውዝ ቀሶ ጊብርት ችንገናንስ ሳራሽ ነው ምንኩም የፍራፍሬ ችግኞችን እኛም ትግይታ ያቋቁመን በማፍላት ከሌላ ማካባቢ ገስተን በማቅረብ በዚህ አግባብ እንዲጠቀሙ የሰወጣቶቹ ለስራ ድል እንዲፈጠርላቸው በማድረግ የተሻለ ስራ እየሰራን ያለንበት ሁኔታ ነው ያለው። ወይ ኸምራ በሄረክ ሳይሰን አርሽኔ ቃወነዙ አትክልትዝማ ፍረምረዙ ቃወታ አደሳሊ አዳናን ታጋብዝ ጭሳይሰን ይዝጋድ አኮሽ ሄክታር ዝበይስ ሶርንግና አኮሽ ኸዝኒያ ኩንታል ግብርቲንናንስ ኻሊ ጻይ ሳራሽ ታንዋቀን ጋርጽን ነንተላሽም ላጻይ ጭርንዋልጠ ኩንታል ማጽሽ ተውዚረዝመ ሊንገላ ሳውጥርን ኩንታል ፍርዘነ ሚኖ አርሾትዝ ትንሰነው ቸልሸንገድም ጋርጽንኩ እንግዲህ በዚህ አመት ያ ወደ 1000 ሄክታር ነው በቅድ የተያዘው ከተለይ ከሽንኩርት ጋር በመያያዝ ገበያው ከፍ ያለበት ሁኔታ ስላለ ወደ 35000 ኩንታል አካባቢ ምርት ለማምረት እቅድ ይዘን ወደ ተግባር ገብተናል። ወይ ሀምራ በረክ ተክሰን በልጽግና ፓርቲ ዝቋባላ ናቀቁ መንግስት ዝቁሰፍታ ጥጅክ ቴክኒክነት ሲዘገር ከሳብሽቶ አብላይ ዝመረህ አጥራን ግንርተ ነው ከርምሽኩ በረክ ተክሰን ዝዋይነ ተክሰተተድ አታይሉ ግርማይ በረክ እንታ ዘነጅ ዊግሽን ይቃወጡ ይዙች በረት ተግዝ ወደ ከፍሰናንስ ድርጅቱ ቃባል ቺዚው ከደረጀልም ቺንዘናንስ ቸልሶ አብላይ ተዙ መድረሃ ቀን ወዴትም ጋልጾንኩ ዘገበር ወይ ህምራ ኮሙኒኬሽን ዘገበየን ቦቀት ንትኩ ቴክኖሎጂ ዘራስልኩ ሀግራቅ በተግዝ ትለው ቺክሰን ጥርክሰናንስ መቀሰው ጋር በእንዳትር ዝንቃጽል ዘናንስ ቺቴተው ተግል ቺንሸው ቃወጡ ስልጣኔ ይሽተነው ዳስክሽተው ወይ ሀምራ በህረጭ ሰጭ ሰነት በጽግነ ፓርቲ ዝጓባለን መንግስት ዝግሰብ ተጥይት ቴክኒክና ሲዘግር ግዝዊ ነው አብላይ ተጻንሽተ ነው ኪርምኩ ነንት ሰቲት ሀግራ አቀ ተግዝማ አለማቀበ ተግዝ ጽቦጥቅ ዘልብ ተነዝመ ወይሰይወናንስ ቃውሳሰር ሽጻበ ነው ቸለው አባለን ዝመ ቃወጥ ወይንንጣ ታሚሰኩ የቁድ ወይ ሀምራ በህረጭ ሰጭ ሰን በጽግነ ፓርቲ ዙ ፖለቲካዝመ አቅም ኩነነ ዚርፍ ማብርዘተ አትሄኖክ ነጋሽ አንን ተጻበናንስም ስልጣነ ዲዮነው ተሚሰዋቅ ቺንሽኩ ሚንኩ ባለማቀፍ ተጽሞ ያለውን ፈተና በአግባቡ ተልቶ ምላሽ ለመስጠት የሚያስችል ዝግጅት ማድረግ የሚችል አመራርና አባል እንዲኖር ይፈለጋል። እንስልጣኔ ዙ አለመ ጠንካራ አባለን ዝመቃወጥ ፍርዘና ሳቀኖድ ጋልጸቁድ አትሄኖክ ነጋሽ ነን አገል ዝጋው ችንሸው ችክሰንጥድ አርቀኖ ዝመልብ ተነው ዊሰይወናንስ ጀልሰው አብርድን ሰራሸው አባል ዝመቃወጥ አስለናንስ የንግሚንኩ አባላትም በቀጣይ ያሉን ስራዎች ላይ ዝግጁ የሆነ አሁን እየገጠሙን ያሉ ፈተናዎችን አውቆ ተረድቶ ምላሽ ለመስጠት የሚያስችል የተናበበ አባልና አመራር እንዲኖር ለማድረግ የታሰበ ስልጣን እንደሆነ ነው። ሀግሪሽንቱ ሊግዘት ደልቺንግ ዘናስመ አንስዲጎ ሰራሽነው ጦሸኩ የቁድ በህረጭ ሰጭ ሰኔዙ ቃውሰተ አይነተ ጭ ሰጭ ሰተ አታይሉ ግርማይ ተቀበቅሰበ ቃወጥስመ አባልን ነጽቦች ብሬዝ ጻንግ ዘናስመ ሊግዞዝመ ቺዚው ሎጠነ ሰናንስ ቸርሶ አገነችን ሸዋቃንሰ ስልጣናችን ጣጦሸኩ የውቲስመ ምን ቺንኩ ይንኩ በየደረጃ የሚገኙ አባል አሁን ባለበት ቁመና የሚቀጥል ሆኖ እስከተገኘ ድረስ ከፍ የሚል የተሻለ ለውጥ ማምጣት የሚቻልበት እድል ስለማይኖር አመራሩ አባሉ ስልጣና ማግኘት አለበት የሚል ድምዳሜ ላይ ደርሷል ማለት ነው። እነዚህም ሲረት ይተይተው ጅልወዝ ሀግራቅ በተግዝ ቃወጥ የስልጣና ይሽተነው ዳክሰቁድ አታይሉ ግርማይ ስልጣና ቃወጥ ጮቅች ብራ ቅንቀት ሳትጎግ ይምዘነዙ ፓርቲ ዝጓባለን ዝም ቃወጥ ሳልጠነንተ አብላይ ሽንጣጦ ሸኩ የነውዝ ይህን ብሔረጭ ሰጭስን ዝግነ ችንሸኩች ብረንጢል ላጻጭርግና ኮዝኒ አባለን ዝመቃወጥ እንስልጣና የሲትፍ ሽንጠን ጻብሽ ተኩም ይንኩም ጠቅለዝ ብሔረጭ ሰጭስ ንግስ ሲዘ ሸኸዝኒ የመንግስት ዙ ሰብታት ዝመ አኮርግን ሸኸዝኒ አቅቁ አባለን ይዝ ስልጣና ዲውሽቶ አቅነ ድንጉ ይንኩም ሊዋይበት ሊሰለጥን አስተሳሰቡ ሊያስተካክል ይገባዋል በሚል እንደ ብሔረሰብ አስተዳደር ከ4000 በላይ የሚጠጉ መንግስት ሰራተኞችና በጥቅሉ ከ50000 በላይ የሚጠጋ የብሔረሰብ አስተዳደሩ አባል በዚህ ስልጣና ያልፋል ማለት አታይሉ ግርማ እንስልጣና ሲዘ አይነት ለመንጻይ ዋቀኑ ጋልጽን ሀገርሽን ንክሶ ጻጀ ጻይራ ያርሽም አርሽነዝ መጽቦ ጻጀ ዳርቀኑ ቸሊነ ቃናንሰ ተሮይዝም እንቅማባለንዝም ቃወተ ጻጀ ዳርቀኑዝም ጻጀ አወይ ፋጥር ሸዋቀኑ ልብተነው ጻጀዙ ፋጥረን ሲሪየስ አበነው ሰራሽነጦ ሸኩሚንኩም ዋናነት ማዕከል ሲደረግ አራት ዋና ዋና ርዕሶችን ታሳቢ በማድረግ ስልጣናው ይሰጣል።
በየደረጃ የሚገኙ አመራርና ባል አገሪቱ ውስጥ ያለውን ሀብት አውቆ ሀብት እንዴት እንደሚፈጠር አውቆ የሀብት ፈጠራ ላይ የተመሰረተ ሰነድ ተዘጋጅቶ ስልጠና እንወስዳለን ማለት ነው። አግሪሸን ቺተይቶ ጻውተቶች ኪሳቂል ጦርኩቼቁ ጭሰጭሰተል ነቅሰው ችክሰንቱ ዝጎነ ትርክት ዙኻሊ አቃንስግ እንዝኖ ሀግሪሸንቱ ቃወጥ ዝማቀ ህብሪል ትርክት ዙኻሊ ድሚሪሸውዝ ጻዩ ልብትንድ ሳሴው የንግሚንኩ ነንጽባቅንቲዝ እንዛይ ቀርሸው ትርክት እንድ ሩዘነውዝ ሀግሩ ትርክት ፋጥረነውዝ እንዝገም ትርክት ዙ አሩሽን ዝመ ዲዝንግትድ አርቀነው ተሾኩም ይንኩም አንድም በየደረጃ የሚገኝ የህብረተሰብ ክፍል አመራሩን ጨምሮ አባሉን ጨምሮ ትርክትን በተመለከተ ያለው ግንዛቤ እጅግ ዝቅተኛ ነው። ትርክትን በተመለከተ እንዴት ትርክትን መጠቀም በአግባቡ መጠቀም እንዳለበት በቂ የሆነ እውቀትና ግንዛቤ የለውም። ሀገር ሸሊግስ ተቸልዶድ ተክጨበ ጽባቁ እቀህብርዝ ባለይ ዝመች ይተዝ መንግስት ሰብታጠድ ነታሚር ሸው ሰብዞችን ገርደ ጦሻውዝ ፈኖቸልን አንዴ የንሚንኩም አገር ልትበለጽግ የምትችለው በየደረጃው የሚገኘው የህብረተሰብ ክፍልና በተለይ ደግሞ መንግስት ሰራተኛው ንቁና ቀና አገልጋይ ሆኖ ሲገኝ ነው። ሀገር ሊግስ ተቸልዶድ ቀሰውጭ ሰጭ ሰንዙ ስረት ፋጥር ሻንስመ ዲጉና እንዴ የቆድ አታይሉ ግርማይ የናንቀም ዲግድ ሀይስነዙ ጋቢዝ ቀሰው ሴተፍሽን ጻብነጦ ሸኩም ይንኩም ዲግዙ ወይ ልብተነውዝ ነን ሀገር ሸን ቺተዝ የናክልድ ጽበውፃው ተዙችክ ሰድ እንቅም አበለንድ ልብተነውዝመ የና ብሔረጭ ሰጭ ሰንዝ ጭሳን ጽበጠቅ ዘድ ልብተነውዝ እንቅም ዲግዙ ወናቅ ሰራሽ ጠጦ ሸኩም ይንኩም እኛ በየደረጃው የምንገኝ አካላት ተገቢውን አገልግሎት እየሰጠን ከሁሉም በላይ ለሰላማችን ቀና ይሆነን መቆም ስንችል ንቹ አምሬዝ አንጻርም ዙ ኬሚካል ሳረዙ ግብርቴል ተዘጭ ሲሸም ጽይሰው ተተናቆ ሳረዙ ግብርችን ነው ወደ ዳሃነ ወረደ እንሰሳጂ አፍርጭንሽን ጽፈሽን እንዲያርቂስኩም ደጀንታምሩ ቀሽሽተ ይነጽይኩ ወይ ኸምረ ቢህረጭ ተይሰን ዳሃነ ወረደ ዳርቅሽ ተቅዛጃኒስ ላውድ ሳረዙ ግብርቴን ዳሃነ ወረደ አምዶር ኻትሜዙ ጽበቴን ዊዝር ሙላፍ ወርቅም ለለዘነውዝ ውላቀ ቋንቋ እንደ ሰጫኮ ባህሉ ዝመ አኮ ዚም ንውቅፋነ ለለዘነውዝ ንታ ኩልድ ክንሰነውዝ ኸየው ተግልችን ዘቋቅንም ጋልጽንኩም አሁን የጥቅምት ማር ብለን እኛ የከፈትናቸው ባህላዊ ቀፎችን ነው እንትን ለመቁረጥ እንትን አይሉም ያው በወዲያ ግብት በጢስ ወዲህ አሽሽተህ አንዳንድ ቅጣ ታነሳለህ መቼም አሁን ዘንድሮ ነው የተወሰነ አግኝቻለሁኝ ያንን ሽጭ የበረሃ ስራዬን አካትቻለሁ እያሉ ነው አውናቀ ነው ለለዘን ውስጥ ጊግብዮም የቁድ ዊዝር ሙሉ እንዝበው ግም ሰብተው ሰቢዝ ወረደ ተግስ ቆደ ችንገን ውላችን ኩኒንኩም ንሽቱ አምሬዝም ባህሉ ቅፋኔስ ችንገው ላዛ ኩርን ኪሎ ግራም ሳርኤዝ ጻቂርን ሽክዝን የቁርቻን ችንገነው ቸልኩን ሚንኩም ቀፎ አዛውረ ምን ብለን መካነ ኢየሱስ አንዲት ቀፎ ሸልሞኛል ዳሃነ ወረደይስ እንሰጻጅ የጽፈሽ ግን እዙ ለልፍር ዘነው ዝሁሞ የጉሬ አትሽፈራው አሸንፍም ወረደይስ ግን ጽጫ ኮሽክስን የቅፋንህ ለለችን ሸዋ ቀንድ እንዝም ላሰውጥርን ሻቆ ቶን ሳረዙ ግብርት ችንነኩኒን ሀሌ ቁርንኩኑኒንኩም ወረደይስ ግን ነንትላሽ ለአንጥርንን ቶን ሳረዙ ግብርት ቀበነው ቸልንኩኒ ነው ዝም ቆሽን ጋልጽንኩም ኬሚካል ችግር አለ ዘንድሮ ደግሞ አርሶ አደሩ የሚለው ጳጉሜት ላይ ዝናብ ስለዘነበ የጳጉሜም ወደምች እንትን ስላለው ምርቱ በጣም የቀነሰ ነው የሚል ነገር ነው ያስቀመጡት እስካሁን ድረስ አንድ ዘመን የቀፎ 35 ኪሎ ግራም አምና እስከ 40 ኪሎ ግራም ቆዝበን መውሰድ እንችላለን አግኝተን ነበረ። አሁን ግን አንድ ዘመን የቀፎ 35 ኪሎ ግራም ያገኘንበት አጋጣሚ አለ። ወይ ኸምረ ቢህረጭ ተይሰንስ እንሰጻ ጀፍርት ጭንግሸ ተጽፈሽ ግን ዙዲ ቆተ አቲሳ ያያለው ምታ ጋቢስ ቃወኔ ዝገም ጽሻ ቆሽ ኸዝኒ ሳረዙ ግብርት ችንግነ ኩኒን ሐሌ ቁርንሽም ጻይቄ ሽህ ኩንታል ሳረዙ ግብርት ችንገነው ቸልን ኩኑኒንኩም ሳረዙ ግብርትድ ቃጽብጠ ቸለውድም ወይ ኸምረቲዝ እትለው ሶዙ ጅንግትስ ምላሰናቅንም ጋልጽንኩም በሶስቱ ወረዳዎች ምንም ዝናብ ያላገኙበት በተለይ ሳለ ሙሉ በሙሉ ማለት ይቻላል አበርግሊና ጻጆች እንደዚሁ በከፊል ቀበሌዎች ላይ ከፍተኛ የሆነ የዝናብ እጥረት የተከሰተበት ሁኔታ ነው ያለው። ይህን መነሻ ያደረገው የምንፈልገውን ማር ምርት አቅደናል ወይም ደግሞ አፈጽመናል ብለን አልጠበቅንም። ኦልሞስት ወደ 9360 ኩንታል የሚሆን ነው አሁን ከረንት ባለው ተጨባጭ አፈጻጸማችን ያለው። ተራው እየድ ለሊዝም ጽጎ የኝቁድ ሊቆጥድም ለለዘቁ ከህብራንድም በንዞ ታን ሆነ ጻብ ጥንት ማጠንም ንታ መክራ ዘብድ አድል ስንኩም እንደ ዞን ግን ሌሎች የሳፕሊመንታሪ ፊድ ወይም ደግሞ ለንቦች በጋ ወይም ድርቅ ሊቋቋም የሚችሉ የዱቄት የስኳር አማራጮችን መነሻ አድርገው እንዲያቀርቡላቸው